ሰላም ሰላም የፕራክቲካል ድሪም ተከታታዮች ዛሬ ቀጣዩን የቻፕተር 3 የግሬድ 11 ሂስትሪ የቻፕተር 3 ቀጣዩን ፓርት ይዤላችሁ መጥቻለሁ። በዛሬው ፓርት የምናየው ስለ ፐርሺያ ስለ ኢንዲያ ኤንድ ስለ ቻይና ነው። እንደተለመደው ኖቱን ያዘጋጀሁት ቀጥታ ከመጻፋችሁ ነው። የዚህን ኖት ሊንክ በPDF ፎርማት ከዚህ ቪዲዮ ስር አስቀምጥላችኋለሁ። ዳውንሎድ አድርጋችሁ ልትጠቀሙበት ትችላላችሁ። ሶ ወደ ቀጣዩ ፓርት እንሄዳለን። ሶ የምናየው ዛሬ ስለ ፐርሺያን ኤምፓየር ነው ማለት ነው። So, ancient Persia was a land that included a part of what are now Iran and Afghanistan. በአሁኑ ጊዜ ኢራን እና አፍጋኒስታን የሚባለው ቦታ ላይ ነው የአንሸንት ፐርሺያ የነበረችው። እና ፐርሺያ የሚለው ቃል ከፐርሲስ ከሚለው የግሪክ ቃል የመጣ ሲሆን ፐርሺያን ራሳቸው ይሄንን ቦታ ይሄን ሪጅን ምን ብለው ነው የሚጠሩት? Land of the Aryans, የአርያን ላንድ ብለው ይጠሩታል። ኢቭን ኢራን የሚለው ቃል የመጣው አርያን ከሚለው ቃል ነው ማለት ነው። ላንጉዌጃቸው ራሱ አርያን ይባላል ማለት ነው። ሌላኛው ስለ ፐርሺያን ኢምፓየር ንጉሶች ስናወራ the founder of Persian Empire Cyrus the King ይባላል። እዚህ ጋር የምትመለከቱት ምስሉ ላይ Cyrus the King ነው። እና the Persian Empire called the Great King the King of Kings ታላቁ ንጉስ የንጉሶች ንጉስ ተብሎ ነበር የሚጠራው። ንጉሱ ራሱን as a representative of Persian god Ahura Mazda የሚባለው የፐርሺያን አምላክ የነሱ representative አርጎ ነበር ራሱን consider የሚያደርጋው። ቀጣይ የምናወራው ስለ ancient of በፐርሺያ ጊዜ ስለነበሩት ስለ people ነው የምናወራው ማለት ነው። so ምንድነው የሚለው the ruling official of the empire and the cavalry corps of the army came from the persian nobility while the commoners provide an infantry corps of the army. ስለ army ስናወራ ከዚህ በፊት infantry cavalry የሚባሉ concept አውርተናል። cavalry ማለት በፈረስ ላይ የሚዋጉ ወታደሮች ማለት ነው። infantry ማለት ደግሞ በእግራቸው የሚዋጉ እግረኛ ወታደር ማለት ነው። ስለዚህ ካቫሪዎቹ በፈረስ ላይ የሚዋጉት አብዛኞቹ ከፐርሺያን ኖቢሊቲ ወይም ደግሞ ፐርሺያ ላይ የመኳንንት ዘር ያላቸው ሰዎች ናቸው። ኢንፋንትሪ እግረኛው ወታደር ደግሞ ኮሚነርስ ወይም ደግሞ ኖርማል ሰዎች ነው የሚወጣው ማለት ነው። ስለዚህ ኢፍ ዩ አር ከፐርሺያን ኖቢሊቲ የመጣችሁበት ከሆናችሁ ያኔ በፈረሰኛ ነበር የምትዋጉት ማለት ነው። ካልሆናችሁ ደግሞ ያው የእግረኛ ወታደር ውስጥ ነበር ጆይን የምታረጉት ማለት ነው። ሌላኛው the Persian taught their sons to ride horse, shoot bows and speak the truth. They consider it a disgrace to lie. ስለዚህ የተለያዩ ፈረስ መጋለብ እንዲሁም ደግሞ bows which means ቀስት እንትን ማለት እንዲሁም ደግሞ እነተን መናገር ያስተምሯቸው ነበር ማለት ነው። ሌላኛው ስለ early Persian farmers ነው የሚያወራው። ምንድነው የሚለው early Persians were farmers who raised grain and livestock. The Persian peasants developed irrigation to grow wheat, barley, oats and vegetables. የተለያዩ የግብርና ምርቶችን ለማምረት የሚያመርቱ ገበሬዎች ነበሩ በፐርሺያ ጊዜ። ይሄንን ለማድረግ የፐርሺያዎቹን ለየት የሚያደርጋቸው they used to use underground tunnels የውስጥ ለውስጥ ተነሎችን ይጠቀሙ ነበር። ይሄንን የሚጠቀሙበት ምክንያት ኢቫፖሬሽንን አቮይድ ለማድረግ ስለሚፈልጉ ነው። አንዳንዴ እስከ 160 ኪሎ ሜትር ድረስ የሚርቅ ተነሎችን የውስጥ ለውስጥ ተነሎችን መስራት ይችሉ ሰርተው ግብርና ይሰሩ ነበር ማለት ነው። ስለዚህ ይሄ በጣም ኢምፕሬሲቭ ነው። ሌላኛው ደግሞ ስለ አድሚኒስትሬሽን ነው የምናወራው። በፐርሺያን ጊዜ የነበረ አድሚኒስትሬሽን ሶ ዘ ኢምፓየር ዋዝ ዲቫይድድ ኢንቱ አ ፕሮቪንስ ኮልድ ሳታርፒስ። የፐርሺያን ኢምፓየር በተለያዩ ፕሮቪንሶች የተከፋፈለ ነበር። አንዱ ፕሮቪንሶቹ ሳታርፒስ ተብሎ ነበር የሚጠሩት። ኢች ገቨርንድ ባይ ኦፊሻል ኮልድ ሳታርፕ እያንዳንዱ ሳታርፒስ ወይም እያንዳንዱ ፕሮቪነንስ የሚመራው ሰውዬ ወይም ኦፊሻል ሳታርፒ ተብሎ ይጠራ ነበር። the provinces had much more autonomy provided they pay tribute and supply soldiers for the persian army. እያንዳንዱ ፕሮቪነንስ አውቶኖሚ አለው ራሱን የማስተዳደር መብት አለው። ነገር ግን ትሪቢዩት ወይም ግብር መገበር አለበት እንዲሁም ደግሞ ሰፕላይ ሶልጀሮቹን ለፐርሺያን አርሚ ሰፕላይ ማድረግ አለበት። ከእያንዳንዱ ፕሮቪነንስ ወታደር እየተጣጣ ለፐርሺያን አርሚ መሰጠት አለበት ማለት ነው። ሌላኛው ኮንሰፕት ስለ ካርቫንስ ነው። ካርቫን ማለት ምን ማለት ነው? ሰዎች በግሩፕ ሆነው ለትሬድ ለንግድ ብለው ሲንቀሳቀሱ ካርቫን ይባላል። ካርቫን ኢዝ አ ግሩፕ ኦፍ ፒፕል ትራቭሊንግ ቱጌዘር ኦፍን ፎር ትሬድ ኤክስፒዲሽን ካሪድ ትሬድ ጉድስ ፎር ሜኒ ፓርት ኦፍ ዘ ወርልድ ስሩ ፐርሺያ ቱ ሜዲቴሪያን ሲ። ምንድነው ካርቫንስ? ከተለያዩ ዓለም የተለያዩ እቃዎችን ሰብስበው በፐርሺያ በኩል ነበር የሚያልፉት። ካርቫንስ ወይም ደግሞ ለንግድ ብለው የሚንቀሳቀሱ ሰዎች ከተለያዩ ዓለም እቃዎችን ሰብስበው ወደ ሜዲትራኒያን ሲ መሄድ ስለሚፈልጉ በፐርሺያ በኩል ነበር የሚያልፉት ነው የሚለው። ሌላኛው የጎልድ ከረንሲ ኮልድ ዳሪክስ
እዚህ ጋር የምትመለከቱት ዳሪክስ ነው was used all over the empire ይሄ ጎልድ ካረንሲ ነበር እንደ መገበያያ ገንዘብ የሚያገለግለው ማለት ነው ዳሪክስ የሚለውን ስሙን ያገኘው ከኢምፔሪየር ዳሩ ዘ ፈርስት ነው እሱ ነበር ለመጀመሪያ ጊዜ ይሄንን ጎልድ ካረንሲ ኢሹ ያደረገው ሌላኛው ፐርሺያን ላይ የምናወራው ስለ ዞራስትሪዝም ነው ዞራስትሪዝም ሪሊጂን ነው ዞራስትሪዝም የሚለውን ለመጀመሪያ ጊዜ ፋውንድ ያደረገው ዞራስተር was a Persian prophet who lived in the 16th century BC. He introduced a near monotheist religion called Zoroastrianism. እዚጋ near monotheist የሚለው ነገር ፎከስ አድርጉበት ምክንያቱም በአንድ አምላክ ከዛ በፊት አይመለክም ነበር በተለያየ አምላክ ነበር የሚያመልኩት ሰው Zoroastrianism near monotheist ነው ለአንድ አምላክ ለሚለው ኮንሰፕት የቀረበ religion ነው ማለት ነው እና Zoroastrianism ላይ Zoroastrianism ላይ preach የሚያደርጉት ምንድነው They say there are two opposing principles, good and evil. ጥሩና መጥፎ አለ ብለው ያስባሉ. The good was represented by Ahura Mazda. ጥሩ በአሁራ ማዝዳ ነው represent የሚደረገው. እዚህ ጋር የምታዩት አሁራ ማዝዳ ነው. And the evil by Ahiriman. Ahiriman በሚባል ነበረ evilው represent የሚደረገው. እዚህ ጋር ምስሉ አሁራ ማዝዳና Ahirimanን represent ያደረገ ነው ማለት ነው. እዚህ ጋር አሁራ ማዝዳ አለ. እዚህ ጋር Ahiriman Ahiriman አለ. ሌላኛው ፐርሺያኖች በ331 BC በአሌክዛንደር ዘ ግሬት ቁጥጥር ስር ወለዋል ማለት ነው ይሄ የፐርሺያ ኮንክሉድ እናደርጋለን ስለ ፐርሺያ ቀጣዩ ፓርት የምናወራው ስለምንድነው ስለ ኢንዲያ ነው ሶ ስለ ኢንዲያ እንቀጥል ኢንዲያን ዘ ፈርስት ኢንዲያን ሲቪላይዜሽን ቢጋን ኢን ኢንዱስ ቫሊ አባውት 2500 BC ነበር ለመጀመሪያ ጊዜ የኢንዲያን ሲቪላይዝ ኢንዱስ ቫሊ ሲቪላይዜሽን የተጀመረው 1500 BC ላይ ደግሞ አት ሃይስት ሌቭል ላይ ነበር ማለት ነው ይሄን ሲቪላይዜሽን ያገኙት ሰዎች ድሬቪዲያንስ ይባላሉ ለዛ ለኢንዲያ ቦታ ኢንዲጂነስ ነበሩ ማለትም የዛ አካባቢ ተወላጆች የዛ አካባቢ ነዋሪዎች ነበሩ cities archaeologists have discovered two major cities of the indus valley civilization kindus valley civilization ga yemiganañu hulet cityochen agintewal mohenjo daro na harappa yemibalu malatno enezi cityoch city state neberu ways empire neberu yemibalu neger gilz adalle malatim city state neberu malat ratachon yemiyestedaderu cityoch neberu ways lela gizatim yeneberacho empireoch neberu milaw iskaun gilz adallem gen milalal these two cities appear to be large tilik neberu endium demo rectangular pattern of street neberacho ihenyaw lemisale iziga mitayut ye mohenjo daro excavation yetegenya no na endemtemelekatut mindinno most of the things are rectangular no plus rasun yehona ye water supply endium demo drainage system neberaw ውሃ የሚያስወግዱበት እንዲሁም ደግሞ ስዌሬጅ ሲስተም ቆሻሻ የሚወጣበት የራሱ የሆነ አሪፍ የሆነ ሲስተም የነበረው አንሸንት ሲቲ ነበር ማለት ነው ሶ ሌላኛው ኮንሰፕት መጻፋቸው ላይ የተገለጸው ምንድነው ዲሳፒራንስ ኦፍ ኢንዱስ ቫሊ ኢንዱስ ቫሊ ሲቪላይዜሽን እንዴት አርጎ ጠፋ የሚለውን ግልጽ አይደለም ድንገትና ድንገት ነው ሲቪላይዜሽን የጠፋው ሰደን ነው እና ኮምፕሊት የሆነ ኤክስፕላኔሽን የለውም ግን የተቀመጡት ሪዝኖች ምንድናቸው አንደኛ ኢንቫይሮንመንታል ዲግሬዴሽን caused by reasonable deforestation but deforestation ምክንያት environmentu እንትን ይያለ እንደድሮ ለም ስላል ነበር ነው የሚሏሉ ሁለተኛው epidemic diseases like malaria ወረርሽኝ የወረርሽኝ በሽታ እንደ ማላሪያ ያለ በሱ ምክንያት ነው indus valley civilization የጠፋ ይላል ሌላ ሶስተኛው እንደ reason የተቀመጠው change in the course of the river indus and climate change indus የሚባለው river አቅጣጫውን ሲቀየር ያኔ civilizationም አብሮ ጠፋ የሚልም አለ ሌላኛው መጻፉ ላይ የተጠቀሰው ስለ ኢንዶ አሪያንስ ነው ምን ይላል after the destruction of the indus valley civilization there was a movement of indo aryan people into the north india like indo indus valley civilization ሲጠፋ indo aryan የሚባሉ ሰዎች ወደ north india መጡ ቀደም እንዳወራ ነው north india ላይ ትክክለኛ indigenous ሰዎች ማናቸው ድሬቪዲያንስ ናቸው ግን ኢንዶስ አሪያን መጡና እነዚህን ድሬቪዲያንስ አስወጥተው ኖርዝን ፓርቱን ተቆጣጣሩት ማለት ነው የዛኔ ሳውዝ ኢንዲያ ሪማይንድ ላርጅሊ ድሬቪዲያንስ ድሬቪዲያንሶቹ ከኖርዝ ወጥተው ወደ ሳውዝ ገቡ ኢንዶ አሪያኖች ደግሞ ድሬቪዲያንቹን አስወጥተው ኖርዝን ተቆጣጣሩት ማለት ነው ሶ እዚህ ጋር የምትመለከቱት የኖርዝ ኢንዲያና የሳውዝ ኢንዲያን ውመን ያው መልካቸው የተወሰነ ልዩነት እንዳለው ለማሳየት ያህል ነው ግን እኔ አላምንበትም ምክንያቱም ሁሉም ኖርዝ ኢንዲያ ላይ ያለ ሰው እንደዚህ ነው ሁሉም ሳውዝ ኢንዲያ ላይ ያለ ሰው እንደዚህ ነው ማለት አይደለም
ያው ለትምርት ፐርፐስ ብቻ ነው ያስቀመጥኩት። ሌላኛው ቀጣይ ስለ ሪሊጅን ነው። ምን ይላል? Hindu religion developed from the belief of the early Indo-Aryans. Indo-Aryans ናቸው ሂንዱ የሚባለውን religion ያመጡት ማለት ነው። እና one basic common idea of Hinduism is that mankind is condemned to a cycle of rebirth. የሰው ልጅ ከሞተም በኋላ ዳግም ይፈጠራል ብለው ነው የሚያስቡት። ዳግሞ ሌላ ፍጥረት ሆኖ ይፈጠራል ብለው ነው የሚያስቡት። እና ምንድን ነው የሚሉት? A person can be reborn as someone spiritually higher and better or someone lower and worse. አንድ ሰው ዳግሞ ሲፈጠር አሁን ካለበት የተሻለ ነገር ሆኖ ይፈጠራል ወይም ደግሞ የባሰ ነገር ሆኖ ይፈጠራል ማለት ነው። እዚህ ጋር የምትመለከቱት ምስል በዚህ ጊዜ በሂንዱስ ሪሊጅን የሚመለክ አምላክ ነው ማለት ነው። ሌላኛው ሳሊቬሽን፣ በሂንዱስ ሪሊጅን ድህነትን የምታገኙት ወይም ሳሊቬሽንን የምታገኙት አንደኛው if you give up on the pleasure of the material world, ቁሳዊ በሆነው ዓለም ተስፋ ከቆረጣችሁ ሲሆን፣ ሁለተኛው ደግሞ by seeking a spiritual enlightenment under the guidance of a holy man guru, guru በሚባል መሪ ታግዛችሁ መንፈሳዊ መነቃቃትን ወይም enlightenmentን ካገኛችሁ ነው ብለ ያስባሉ። ስለዚህ ይሄ salvation ማለት ለነሱ ድህነት የሚባለው አለ ከዓለም ከራታችሁን በማግለልና ሁለተኛ ደግሞ guru በሚባለው መሪ ታግዛችሁ መንፈሳዊ መነቃቃትን ወይም enlightenmentን አቺቭ ማድረግ ነው። ሌላኛው ከሂንዱይዝም ተነጥሎ ለብቻው የወጣ ቡዲዝም ነው። ስለዚህ ቡዲዝም የወጣው ከሂንዱይዝም ነው። ዋና ለየት የሚያደርገው ሐሳብ ምንድነው? ቡዲዝምን በአምልኮ ሳይሆን ቡዲዝም ሞር ፎከስ የሚያደርገው አንድ ነገር በማምለክ ሳይሆን ኢነር ፒስ ውስጣዊ ሰላም ላይ ፎከስ የሚያደርግ ብዙ ጊዜ ወደ ሜዲቴሽን የሚጠጋ ነው። እዚህ ጋር የምትመለከቱት የቡዲዝም የሚያመልኩበት ቡዳ የሚባለው ነው ማለት ነው። ሌላኛው ስለ contribution of India, ኢንዲያኖች ለዓለም ምን ሰጡ የሚለውን ስንመለከት increased world storage of knowledge, የዓለምን እውቀት ጨምረዋል በማቴማቲክስ በፊዚክስ እንዲሁም ሰርጀሪ ላይ የተለያዩ አስተዋጽኦችን አድርጓል። ከዚህም በተጨማሪ ሀርቦችን በመጠቀም በሽታ ማዳን, herbs means የተለያዩ ቅጠላ ቅጠሎችን እንዲሁም ተፈጥሯዊ የሆኑ ነገሮችን በመጠቀም በሽታ መፈወስን, ቀለም አንድን ልብስ ቀለም መቀባትን ማለትም በቀለም ማቅለምን ያስተማሩት እነሱ ናቸው. soap, cement, glass, steel እነዚህ ነገሮች ፕሮዲዩስ ያደረጉት እነሱ ናቸውና በአጠቃላይ ከዛም በተጨማሪ ደግሞ ምን ይላል? አረምቢክ ነምበርስ የሚባሉትን 1 2 3 ብለን እንቆጥራቸውን በጀመሪያ የተጠቀሙት ኢንዲያኖች ናቸው። ከኢንዲያኖች ነው አረቦቹ የወሰዱት ማለት ነው። ከዚህም በተጨማሪ ደግሞ ኢንዲያንስ ዴሲማልንና ዴሲማል ሲስተም which means 0.1 0.2 ሚሊዮንም ያገኘነው ከህንዶች ነው። እንዲሁም ደግሞ a symbol for 0 0 ማለት 0 እንጂ ክቧ መሆኗን የነገሩንም ህንዶች ናቸውና በአጠቃላይ ኢንዲያ a mother of civilization, የሲቪላይዜሽን እናት ነች ትባላለች። እነተም ብዙ ነገር ኮንትሪቢዩት አድርገውልናል። Thank you India. ወደ ቀጣዩ ፓርት ስንሄድ ቻይና። So the earliest center of civilization in a state in China were in northern part of the region. ምንድነው የሚለው? ቻይና ላይ earliest የሚባለው civilization የነበረው በኖርዝ ላይ ነበር። ከጊዜ በኋላ ነው ወደ ሴንተር እና ወደ ሳውዝ ኦፍ ዘ ፕሬዘንት ዴይ ቻይና የመጣው። ወደ ሳውዝ እና ወደ ሴንተር የመጣ ቆይቶ ነው እንጂ earliest civilization የነበረው የት ነው? ኖርዝ ላይ ነበር። ኖርዝ part of China ላይ ነበር ማለት ነው። The first dynasty of China, Shang dynasty ይባላል። ይሄ dynasty ራሱን መሰረት ያደረገው በሁዋንግ ሂ ቫሊ ላይ ነበር እና ሻንግ ዳይነስቲ ይመራ የነበረው በክላስ ኦፍ አውቶክራትስ ከአንድ ሄሬዲተሪ ወይም ደግሞ ከአንድ ዘር በተወጣጡ አምባገነኖች ነበር ሻንግ ዳይነስቲ ይመራ የነበረው ማለት ነው። ሻንግ ዳይነስቲን ምንድነው ለየት የሚያደርገው? ማግኒፊሰንት የሆኑ በብሮንዝ የተሰሩ ቬስሎች መገልገያ ቆች ዘ ዴቨሎፕመንት ኦፍ ሆርስ ድራውን ዋር ቼሪዮትስ። ቼሪዮትስ ማለት ምን ማለት ነው? ጋሪ ነው ብለናል። ለውጊያ የሚያገለግሉ በፈረሶች የሚገፋ ጋሪ፣ ይሄንም በነሱ ጊዜ ነው የተገኘው። ሌላኛው ደግሞ establishment of a Chinese writing system, የቻይኒ የአጻጻፍ ስርዓትም በሻንግ ዳይነስቲ ጊዜ የመጀመሪያው የቻይና ዳይነስቲ ጊዜ የተገኘ ነው። ሶ ቀጣይ መጻፋችሁ የሚያወሩ ስለ Chinese writing system ነው። The Chinese early writing system ምንድነው ይላል? The earliest form of Chinese script were pictographic. Pictographs early ድሮ ቻይኖች ሲጽፉ አንድ ነገር ለመጻፍ ስዕል ነበር የሚስሉት።
ስዕሉን ነበር የሚስሉት ማለት ነውና ከጊዜ ወደ ጊዜ ሲምፕሊ ይሄ ስዕሉ እየቀረ ወደ ምን ተቀየረ ወደ ካራክተር ተቀየረ ማለት ነው በአጠቃላይ የቻይና ራይቲንግ ሲስተም ሎጎግራፊክ የሚባል የራይቲንግ ሲስተም ነው which means they don't have any alphabet ምንም አይነት አልፋቤት የላቸውም አሁን በአማርኛ ሀ ሀመሯ ለምናምን ምንላቸው አልፋቤት ናቸው በእንግሊዘኛ a b ምንላቸው አልፋቤት ናቸው በቻይና ቋንቋ ግን አልፋቤት የሚባል ነገር የለም ያሉት ካራክተሮች ናቸው ለምሳሌ ይሄንን ቃል ስትመለከቱት ይሄ ቃል signify የሚያደርገው book ነው ምንም እዚህ ውስጥ አሁን book የሚለው ቃል እዚህ ጋር b o o k ነው በቻይና ቋንቋ ግን ምንም እንደዚህ የምትነጣጥሉት book ያደርገው በቃ ተስማምተው ነው ይሄ book ነው ይሄ judge ነው ይሄ horse ነው ይሄ egg ነው ተባብለው እርስ በርሳቸው ተስማምተዋል ስለዚህ 50 ሺ ልክ እንደዚህ አይነት ካራክተሮች አሉ እነሱም በመገጣጠም ነው እነዚህን ካራክተሮች በመጻፍ ነው ቋንቋውን የምትጽፉት እንጂ እንደዚህ አልፋቤት የሌለው ነው ይሄ እንደዚህ አይነት አጻጻፍ ሎጎግራፊክ ይባላል ማለት ነው ሌላኛው ስለ ቻይና ስናወራ about 1122 BC ማለትም የሻንግ ዳይነስቲ ሲያልቅ ዌስተርን ቻይና ላይ የነበሩት ሻንግ ዳይነስቲን ኦቨርስሮው አድርገው የራሳቸውን ዳይነስቲ መሰረቱ በዛ ጊዜ ዋሪንግ ስቴት ፔሪድ ወደሚባለው ጊዜ መጡ ማለት ነው ልክ ሻንግ ዳይነስቲ ዲፊትድ ሲሆን ምክንያቱም ሁሉም አቅጣጫ ላይ የራሳቸውን ዳይነስቲ እየመሰረቱ መዋጋት ጀመሩ ማለት ነው እና የጦርነት ጊዜ ነበር ይሄ ጊዜ ማለት ነው Despite this war the Chinese literary classic developed a Chinese philosophy emerged Confucius በጦርነትም ቢኖር የቻይኒስ ኮንፊሽኒዝም የሚባለው ነገር መጣ ማለት ነው ይሄንን ዴቨሎፕ ያደረገው እዚህ ጋር የምትመለከቱት ኮንግ ኪው ትክክለኛ ስሙ ኮንግ ኪው የሆነ ሰው ነው ይሄ ቃል የላቲን ቃል ነው ትርጉሙም ግሬት ማስተር ኮንግ ማለት ነው እና በአጠቃላይ የኮንፊሽኒዝ አይዲያ ምንድነው ብለን ካወራን ምንድነው መሰላችሁ የሚለው ይቀርታ እዚህ ጋር Confucianism was basically a secular philosophy, not religion. Confucianism ስንል Confucianism ስንል አነባበቤ ልክ ላይሆን ይችላል religion አይደለም it is a philosophy. Philosophy ምንድነው የሚለው society and state would be happy and prosperous if each individual kept to his or her proper place. ሀገራቶች እንዲሁም ደግሞ መንግስታቶች ደስተኛ እንዲሆኑ እያንዳንዱ ሰዎች ያላቸውን ቦታ አውቀው በዛ ቦታ ላይ ያላቸውን ቦታ ወይም ደግሞ ማንነታቸውን ተጠብቀው ቢኖሩ ሰላም ይኖራል ደስታ ይኖራል ብሎ ነው የሚያስበው በአጠቃላይ ምንድነው ኮንፊሽኒዝም አይዲያው እያንዳንዱ ሰው ሞራል ሊኖረው ይገባል ቫልዩ ሊኖረው ይገባል ነው የሚለው እና ምን ብሎ ያስባል there are 5 cardinal human relationship በሰዎች መካከል አምስት አይነት ሪሌሽንሺፖች አሉ ይላል አንደኛው ruler to subject በገዢና በተገዢ መካከል ያለ ሪሌሽንሺፕ ሁለተኛ በፋዘርና በሰን ሶስተኛ በሃዝባንድና በዋይፍ በባልና በሚስ አራተኛ በኢልደር ብራዘር ቱ ያንገር ብራዘር which means በታላቅ ወንድምና በታናሽ ወንድም አምስተኛው relationship በጓደኞች መካከል ያለ relationship ነው ብለ ያስባል እና ምንድነው የሚለው መጽሐፉ all these relationship except the last were a relationship of authority on one side and obedience and subordination on the other side የመጀመሪያዎቹ አራቱ ወይ ማለትም በሩለር ቱ ሰብጀክት ፋዘር ቱ ሰን ሃዝባንድ ቱ ዋይፍ ኤንድ ኢልደር ብራዘር ቱ ያንገር ብራዘር አራቱ ምንድናቸው የስልጣንንም ያሳያሉ ማለትም ፋዘር ልጅ ላይ ስልጣን አለው ሚስት ባል ሚስት ላይ ስልጣን አለው ታላቅ ወንድም ታናሽ ወንድም ላይ የተወሰነም ቢሆን ስልጣን አለው ብሎ ነው የሚያስበው እና መከባበር በተለይ የቻይኒስ ካልቸር አይታችሁት ከሆነ መከባበር ላይ በጣም ፎከስ ያደርጋል ይሄ ምንድነው ከዚህ ከኮንፊሽኒዝም አይዲያ የመጣ ነው ማለት ነውና ከኮንፊሽኒዝም ከሚለው ቀጥሎ የመጣው አይዲያ ሌጋሊዝም ነው ይሄ ሌጋሊዝም የሚለው አይዲያ የመጣው በዙ ፔሪድ ሲሆን ለመጀመሪያ ጊዜ ሻንግ ኳንቲ የሚባል መሪ የመጀመሪያውን ሁሉን ያካተተ ኢምፓየር ቢውልድ አደረገ ማለት ነው የቻይኒስ ኢምፓየር ቢውልድ አደረገ ይሄ ቻይኒስ ኢምፓየር for long period of time ለ2000 years for 2000 years ቆየ ይሄን ያለ አመት ግን እንዲቆይ ያደረገው ምንድነው የኮንፊሽኒዝም አይዲያ
የኮንፊሽየንዝም አይዲያ በቻይኖች ህዝብ ውስጥ የመከባበር የሪስፔክት አይዲያ ስለነበረ እንጂ መቃወም ሳይፈልጉ ቀርተው አይደለም። እዚህ ጋር ዘ አናሊቲክስ ኦፍ ኮንፊሽየንዝም ይባላል። ኮንፊሽየስ በህይወት ያለ ምንም ነገር መጻፍ አልጻፈም፣ ግን ከተናገራቸው ነገሮች በሱ ተማሪዎች ወይም ደግሞ በሱ ሲያወራ የነበሩ ሰዎች የጻፉት መጽሐፍ ነው ዘአናሊቲክስ የሚባለው። መጽሐፋቸውም ላይ ተጠቅሷል ይሄ ነገር። ሶ መጨረሻ ላይ የምናየው ምንድነው ኮንትሪቢዩሽን ኦፍ ዘ ቻይኒስ። ቻይኒስ ምንድነው ኮንትሪቢዩት ያደረጉት ለዓለም? ዘ ዩዝ ኦፍ ኮል፣ ለመጀመሪያ ጊዜ ኮልን መጠቀም ያሳዩን እነሱ ናቸው። እንዲሁም ደግሞ ዘይ ፕሮዲዩስ ፕሮስሊን። ፕሮስሊን የምንለው እዚህ ጋር የምትመለከቱት ነው፣ ቻይኖች የሚያመርቱት የተለያዩ ለጌጣጌጥነት ለጊፍትነት ይጠቀሙበት የነበረው እቃ ነው። እንዲሁም ደግሞ ዊልባሮ የሚባለው ይሄ አሁን እኛ ሀገር ውስጥ እንደ ጋሪ እንደዚህ ሸንኮራ ምናምን ሲሸጡ የሚገፉት ለመጀመሪያ ጊዜ የተመረተው በቻይና ነው። እሱም እዚህ ላይ አለ። እንዲሁም ደግሞ የተለያዩ ፈርኒቸሮችን አምርተን የምንቀባው ቅባት እዚህ ጋር ምን ተብሎ ነው የተቀመጠው? ታገኙታላችሁ። ላኳየር ነው። አይ ዶንት ኖ ሃው ቱ ዩ ስፔል ኢት። እሱንም ለመጀመሪያ ጊዜ ያስተዋወቁን ቻይኖች ናቸው እና ትልቅ ኮንትሪቢሽን አድርገውልናል። ኤኒዌይ ይሄን ይመስላል። ሃንድአውቱን በደንብ አንብቡት። መጽሐፋችሁንም ላይ ስታነቡት ግልጽ ይሆናል ብዬ አስባለሁ። በጣም አመሰግናለሁ። ሜክ ሹር ቱ ሰብስክራይብ። ቀጣይ ፓርትም እሰራለሁ። ክሊር ያልሆንላችሁ ነገር ካለ ኮሜንት ላይ ጥቀሱልኝ። ቴንክ ዩ ቬሪ ማች።